አይዲያ ፊቺንግ ለመጀመር 1 2 3 ሰላም እንደምታውቁ ማለት ስሜ አብርሃም ሲባላ ለዶክተር ካርሱ ዩኒቨርሲቲ ነው። እኛ የሰራነው ፕሮጀክት የኤሌክትሪካል ኢንጀራ አምጣት ሲሆን የኤሌክትሪክ ኢንጀራ አምጣት በፊት ላይ ከ3.6 እስከ 4 ኪሎዋት ሰራ የነበረው በ2.5 ኪሎዋት በመጠቀም ይሰራን ያደረግ ነው። ይህም ማለት በሀገራችን በአመት ቢያንስ እስከ 160 ሜጋዋት ኤነርጂ ሴቭ ማድረግ ይችላል ማለት ነው። ይህ ዋናው ትልቁ ታርጌቱ ምንድን ነው? በሀገራችን ላይ የኤሌክትሪክ ምጣድን የመጠቀም ባህል በከፍተኛ መጠን ስለሚያበረታታ ምናልባት የተለያየ ከኛ ጋር መስራት የሚፈልግ ሰዎች ወይም ደግሞ የተለያዩ ኢንቨስተሮች ካሉ እኛን ደግፈውን ሀሳባችንን ደግፈው ቢያግዙን በሀገራችን ዘንድ የኤሌክትሪክ ምጣድን በዛ ላይ ፍጆታው ዝቅተኛ ነው። ወራዊ ፍጆታው አሁን ካለ የኤሌክትሪክ ምጣድ ላይ በአማካኝ እስከ 700 ብር ዝቅ ያደርጋል ማለት ነው። ከኛ ጋር መስራት የሚፈልግ ካምፓኒ ካለ በደስታ እንቀበላለን። አመሰግናለን። ስሜ ዳንኤል መደርሳ ይባላል። አሁን እኛ ልንሰራ ያሰብንበት ስሞል ስኬል ዊንድ ተርባይኖች ናቸው። እንደምታውቁት ኢትዮጵያ ላይ ኤሌክትሪክ ችግር በሰፊ የሚታይባት ሀገሮች መካከል ነው። ሞስትሪ ድሬዳዋን እንኳን ብንመለከት እስከ 56% የሚሆነው ህዝብ ኤሌክትሪክ አክሰስን አያገኝም። ከእነዚህ ደግሞ ትልቅ ችግር መሰረት ከሚወጣ መካከል አንደኛው የትራንስሚሽን ግሪድ፣ የሶርስ ኤሌክትሪክ ኤነርጂ ሶርሶች ማለት እና የመሳሰሉት ናቸው። እነዚህ ነገር ሶልቭ ለማድረግ ከሚያገለግሉ ነገሮች መካከል ደግሞ ስሞል ስኬል ዊንድ ተርባይኖች አንደኞች ናቸው ማለት ነው። ስሞል ስኬል ዊንድ ተርባይን የሚባሉት እንደ ዊንድ ተርባይን ሆኖ በጣም ትንሽ ናቸው። ለአንድ ቤት የሚያስፈልጉ የኤሌክትሪክ አክሰስን እስከ 1.25 ኪሎዋት ጄኔሬት ማድረግ የሚችል ኤሌክትሪክ አቅርቦትን የሚሰሩ ዊንድ ተርባይኖች ናቸው ማለት ነው። እነሱ ላይ ለመስራት የሚያሰብ ነው። እነሱ እንግዲህ የተለያዩ አክሰሶችን አገልግሎቶች ይሰጣሉ። ለቤቶች መብራት፣ ለቴሌቪዥን እና ለኤሌክትሪክ አክሰሰሪዎች ፍጆታ የሚያገለግል ኤሌክትሪክ አገልግሎትን ያቀርባሉ ማለት ነው። ሀገር ውስጥ በመመረታቸው እና እኛ በምናስተካክለው ስኬል ውስጥ በመመረታቸው ምክንያት ዋጋቸው ርካሽ ነው። እንደገና ሪኒዌብል የሆነ ሪሶርስ ስለሚጠቀሙ አክሰሳቸው ሜንቴናንስም እዚ ሀገር ስለሚሰጥበት በጣም ጠቃሚ ናቸው ብለን እናስባለን ማለት ነው። በደንብ ሰባሰብ ትንሽ በሲቪ ላይ አካትቻለሁ። ስለዚህ ሀሳቡ ምንድነው? ቢፕስ የሚለው ኢንስቲትዩሽን ለማቋቋም ነው። ቢፕስ ማለት ቢዝነስ ኢኖቬሽን ኤንድ ፕሮብለም ሶልቪንግ ኢንስቲትዩት ኢትዮጵያ ማለት ነው። ስለዚህ ይሄ ዋናው ሀሳቡ ምንድነው? ያሰብኩት ለወደፊት የተለያዩ ባለሙያዎች በአንድ ኢንስቲትዩሽን ተሰብስበው ስለ ሀገሪቷ ማንኛውም ኢኖቬሽን ማለት የሆነ አይዲያ መጥተን አይዲያ ወደ ገበያ ማውጣት ማለት ነው። ስለዚህ ማኑፋክቸሪንግ ፕላስ ኮመርሻላይዜሽን ማለት ነው። እና ይህንን ሀሳብ ከሁሉም ሙያዎች ለምሳሌ ጀስት ላይክ እዚህ ውስጥ ያሉ ሰዎች እንዳለ እንሰባሰብና የራሳችን ኢንስቲትዩሽን እንሰራና ለሀገሪቷ የሚሆን ፕሮብሌሞችን በሀገሪቷ ውስጥ ያሉትን ፕሮብሌሞች በሙሉ ሶልቭ እንድናደርግ አንድ ላይ ተሰብስበን በሙያችን ቢዝነስ ያለው በቢዝነሱ በጣም ሊክ እንደሆን ኢኖቬሽን ያለው በኢኖቬሽን ቴክኖሎጂ የምችለው በቴክኖሎጂ እና እነሱን የመሳሰሉ ነገሮችን ሀገሪቷን ደግሞ እንደ አንድ አላ የምትኮራበት የእውቀት ምንጭ እንድትሆን ለምሳሌ በአሜሪካ ማርስ አለ። ማርስ አሜሪካኖች የምኮሩባት ነዋል። ስለዚህ ልክ እንደዛው ፒፕስ ደግሞ በኢትዮጵያ ደረጃ የኢኖቬሽኑን የፕሮብሌም ሶልቪንግ ከታች ጀምሮ የኢትኒክ ኮንፍሊክት ጀምሮ እስከላይ ያሉት ትላልቅ ፕሮብሌሞች እዛ ጋር ዲስካስ እንዲደረግ እና ሶልቭ እንዲደረግ። ስለዚህ የእውቀት ምንጭ ይሆናል፣ የችግር ፈቺ ሀሳቦችን ምንጭ ይሆናል፣ የሀገሪቷንም ብልጽግና ምልክት እንዲሆን በሚል ነበር ሀሳብ። በጣም አሪፍ። ሌላ አይዲያ ያለው አለ?